Hello and welcome everyone. አዲስ ለሆናችሁ ስሜ አብርሃም ይባላል። እንኳን ወደዚህ ኦንላይን ክላስሩም በሰላም መጣችሁ። ዛሬ lesson 48 breakfast and lunch at a restaurant millionaire is ሰፋር ግን ለማየት እንሞክራለን። ኦኬ lesson 48. Okay, so breakfast and lunch at restaurant. Breakfast and lunch. Breakfast and lunch at a restaurant. Okay. Breakfast ቁርስ ማለት ነው። Okay. Breakfast lunch ምሳ ማለት ነው። Restaurant ማለት ደግሞ ሁላችሁም እንደምታውቁት ባህላዊ እንዲሁም ደግሞ ዘመናዊ እንዲሁም ደግሞ የውጭ ምግቦች የተለያዩ ሀገር ምግቦች የሚሸጡበት የሚስተናገዱበት ቦታ ያ restaurant ይባላል። Okay. So ዛሬ lesson 48ን በዚህ ርዕስ እጎን አደራጅቻለሁ። ምናልባት እንግዳ የሆናችሁ ሰኞ፣ ሮብና አርብ ተመሳሳይ የሆኑ ጥናቶችን እናደርጋለን። ስለዚህ ሰኞ፣ ሮብና አርብ ብትጠብቁ የእንግሊዘኛ ጥናትን አብራችሁን ታጠናላችሁ ኦንላይን ማለት ነው። ኦልራይት ሶ ሁልጊዜ ትኩረት መሰጠት የሚገባው ሬስቶራንት ውስጥ የተለያዩ አካላት አሉ። ዌይተር የሚባል ነገር አለ ሬስቶራንት ውስጥ። ዌይትረስ የምትባል ደግሞ ነገር አለች። ሶ ዌይተር ማለት ምን ማለት ነው? ዌይትረስ ማለት ምን ማለት ነች? እስቲ ከዚህ ቀጥለን እንመለከተዋለን። ኦኬ some common expressions used by waiter or waitress. Waiter or waitress. Okay. Waiter malet restaurant ውስጥ ያለ ወንድ አስተናጋጅ ማለት ነው። ዌይተር ማለት። ዌይትረስ ማለት ደግሞ ሬስቶራንት ውስጥ ያለች ተቀጥራ የምትሰራ ሴት አስተናጋጅ። ኦኬ ልዩነታቸው ዌይተር ወንድ፣ ዌይትረስ ሴት መሆኗ ነው። ኦኬ ስለዚህ እነዚህ ዌይተሮች ኦኬ ወንድ አስተናጋጅ ወይም ደግሞ ሴት አስተናጋጅ ሬስቶራንት ውስጥ የሚጠቀሟቸው የተለያዩ አገላለጾች ምንድናቸው? እርግጠኛ ነኝ ከዚህ በታች የምንመለከታቸው አገላለጾች በተለይ በማስተናገድ ስራ ውስጥ ገብታችሁ መስራት የምትፈልጉ ካላችሁ በጣም ይጠቅማችኋል ብዬ ተስፋ አደርጋለሁ። ስለዚህ አምሯችሁ ውስጥ መመዝገብ ሁል ጊዜ አስፈላጊ ነው። ኦኬ ሶ may I take your order? May I take your order? Okay. May I take your order? And waiter, ይህንን እንዳገላለጽ ሊጠቀምበት ይችላል። And waitress, ይህንን እንዳገላለጽ ልትጠቀምበት ትችላለች። ኦኬ ለምሳሌ ሬስቶራንት ውስጥ አንድ ሰው ካፌ ውስጥ አንድ ሰው ገብቶ ወንበር ይዞ ቁጭ አለ እንበል። ስለዚህ ሄደን ምን ልንለው እንችላለን? በተለይ ኢንተርናሽናል የሆኑ ቦታዎች ኦኬ may I take your order? ኦኬ ትዛዘውን ልቀበል ማለት ነው። may I take your order? ትዛዝሽን ልቀበል ማለት ነው። may I take your order? have you ordered? ኦኬ have you ordered? have you ordered? ኦኬ አዘዋል፣ አዘሻል፣ ታዘሻል ማለት ነው። have you ordered? ኦኬ did you order?
Did you order? ኦኬ አዘዋል ታዘሃል ታዘሻል ማለት ነው። እነዚህ ሶስቱ may I take your order? have you ordered? did you order? ተመሳሳይነት አላቸው። ኦኬ may I take your order? ትእዛዝህን ልቀበል ትእዛዝሽን ልቀበል ማለት ነው። have you ordered? ታዘዋል did you order? አዘዋል ተመሳሳይ ናቸው። ኦኬ so what would you like to have? more ሰፋ ሲል ደግሞ what would what would you like to have? okay like to have what would you like to have? okay ምን ፈልገው ነው ምን ይምጣሎ? okay ማለት ነው what would you like to have? ሴት ከሆነች ምን ይምጣልሽ ምን ፈልገሽ ነው? what would you like to have? ምን ፈልገህ ነው ምን ይምጣልህ ማለት ነው ወንድ ከሆነ። all right what would you like to eat? what would you like to eat? okay what would you like to eat? ምን መብላት ፈልገው ነው ምን መመገብ ፈልገው ነው ማለት ነው። what would you like to eat? okay ምን መመገብ ፈልገው ነው ምን መብላት ፈልገው ነው? so ይሄ አገላለጽ ትርጉሙ እንደዛ ነው። what would you like to drink? what would you like to drink? okay what would you like to drink? ምን መጠጣት ይፈልጋሉ የሚጠጣ ነገር ምን ይፈልጋሉ? okay what would you like to drink? ምን መጠጣት ፈልገው ነው ማለት ነው። what would you like for dessert? okay what would you like? okay what would you like for dessert? okay dessert ይህ dessert ማለት ምን ማለት ነች? ከምግብ በኋላ የሚመገቧት ምግቦች እነሱ ከምግብ በኋላ የሚመገቡት ምግብ ዲዘርት ይባላል። ብዙውን ጊዜ ጣፋጭ ነገሮች ነው በዲዘርትነት የሚቀርበው። እንደ ሬስቶራንቱ የተለያየ አይነት ስሞች አሏቸው። ሶ ዲዘርት ማለት ከምግብ በኋላ የሚመጣ ምግብ እሱ ዲዘርት ይባላል። ኦኬ ሶ ዋና ዋና ነጥቦቹን ለመከለስን ሞክር። ብሬክፋስት ኢን ዲ ላንች አት አ ሬስቶራንት ሁላችንም ሬስቶራንት ውስጥ ሄደን እናቃለን። ሄደን ቁርስ ተመግበን እናቃለን ምሳ ተመግበን እናውቃለን። ስለዚህ በቁርስ ሰዓትና በምሳ ሰዓት ዌይተሮች እንዲሁም ደግሞ ጌስቶች ዛ ሬስቶራንት ውስጥ የሚጠቀሟቸው ኤክስፕሬሽኖች ምንድናቸው የሚለውን ዛሬ ያጠናን እንገኛለን ማለት ነው። የተለያዩ ኤክስፕሬሽኖች አሉ። ኦኬ ሶ ዌይተር የሚለው ይሄ በጣም ልብ ማለት ያስፈልጋል። ይሄ ዌይተር ምን ማለት ነው? ወንድ አስተናጋጅ ማለት ነው። ወንድ አስተናጋጅ። ኦኬ አስተናጋጅ። ዌይትረስ የምትሏቸው ደግሞ ሴት አስተናጋጅ። ኦኬ ሴት አስተናጋጅ። ኦኬ ወንድ አስተናጋጅ ዌይተር፣ ሴት አስተናጋጅ ዌይትረስ። ልክ እንደ አንበሳ። ኦኬ ወንዱ አንበሳ አንበሳ ይባላል። ሴቷ አንበሳ ደግሞ ምን ትባላለች? አንበሲት ትባላለች። ሶ ልክ እንደዛ ዌይተር ዌይትረስ። ሶ ዋት አር ሰም ኮመን ኤክስፕሬሽንስ ዩዝድ ባይ ዌይተር ኦር ዌይትረስ? ዘ ፈርስት ዋን ኢዝ ሜይ አይ ቴክ ዩር ኦርደር? ሃቭ ዩ ኦርደርድ? ዲድ ዩ ኦርደር? ዋት ውድ ዩ ላይክ ቱ ሃቭ? ዋት ውድ ዩ ላይክ ቱ ኢት? What would you like to drink? What would you like for dessert? So these are some common expressions used by waiter or waitress in the restaurant. Okay, የተረፉትን ወይም ደግሞ ቀሪዎቹን ደግሞ ቀጥለን ለማየት እንሞክራለን። Okay? All right. All right. Okay. Dessert ምንድነው? ከምግብ በኋላ የሚበላ ነው ብለናል። Okay, ትርጉሙን እንዳትረሱ። All right. So what would you like for breakfast? What would you like
What would you like? What would you like for breakfast? Okay. What would you like for breakfast? ቁርስ ምን ይፈልጋሉ? ኦኬ ቁርስ ሰዓት ላይ ሊሆን ይችላል ሰውየው የመጣው what would you like for breakfast ማለት ቁርስ ምን ይፈልጋሉ? ለቁርስ ምን ይሁንልዎ እንደ ማለት ነው ቁርስ ምን ይፈልጋሉ? ኦኬ what would you like for main dish? What would you like for main dish? Okay. What would you like for main dish? ዋናው ምግብ ምን ፈልገው ነው? Okay. Main dish ማለት ዋና ምግብ ማለት ነው. Okay. So, ለዋናው ምግብ ምን ይሁንልዎ? Okay. ዋና ምግብ ምን ይምጣልዎ? ምን ይፈልጋሉ? ማለት ነው. ዋና ምግብ main dish, breakfast, course, okay, lunch, ምሳ ማለት ነው. So, all right. So, what would you like for main dish? Okay. ዋና ምግብ ምን ይፈልጋሉ? Okay. What would you like for starter? What would you like for starter? Okay. Start ማለት መጀመር ማለት ነው. Starter ማለት ደግሞ መጀመሪያ መጀመሪያ ምን ይቀርብልዎ ማለት ነው. ባጭሩ what would you like for starter? መጀመሪያ ምን ይቀርብልዎ? Okay. Appetizer የሚባሉ ነገሮች አሉ. ሳላዶች እነሱን የሚፈልጉ ሰዎች ስላሉ what would you like for starter? መጀመሪያ ምን ይቀርብልዎ ማለት ነው ትርጉሙ. Okay. So what will you have? Okay. What will you have? ምን ይምጣሉ? What will you have? ማለት ነው ምን ይምጣሉ? What will you have? Can I get you something to drink? Can I get you something to drink? Something to drink, okay? Can I get you something to drink? Min yemitetta lamtallo malet no. Can I get you something to drink? Yemitetta min laqirbullo. Can I bring you something to drink? Can I bring you something? Can I bring you something to drink? Okay. የሚጠጣ ምን ላምጣሎ ማለት ነው. Can I bring you something to drink? የሚጠጣ ምን ላምጣሎ ማለት ነው. እዚህ ጋር ሁሉ ጊዜ ትኩረት መሰጠት የሚገባው ምናልባት በዌይተር ወይም ደግሞ በዌይትረስ ስራ ላይ መሰማራት የምትፈልጉ ካላችሁ ሜኑ የሚባል ነገር አለ. ሜኑ ከነዚህ አገላለጾች በተጨማሪ ሜኑ ላይ የሰፈሩ ምኖች አሉ? ፉድ አሉ። የምግብ ዝርዝር አለ። በአጠቃላይ የምግብ ዝርዝሩን በሙሉ ማወቅ ያስፈልጋል። ኦኬ ድሪንክስ መጠጦች አሉ። እነዛን የመጠጦች ስም በሙሉ ከሜኑ ላይ በጥርግ አድርጎ ማጥናት በደንብ አድርጎ ስማቸውን አገላለጻቸውን በውስጡ ያካተቱትን ነገር በምን ከምን ከምን እንደሚሰሩ ጭምር አጥንቶ ማወቅ ተገቢ ነው ካገላለጾቹ በተጨማሪ. ኦኬ እሱ በጣም ሰክሰስፉል የሚያደርግ ጉዳይ ስለሆነ ትኩረት መሰጠት መቻል አለበት. ኦኬ ሶ ወደ ሁለተኛው አልፋለሁ. Common expressions used by guests. Common expressions used by guests. Okay.
من نزي common expression used by guests. Guest مالتن مالتن انقدا. Okay, customer مالتنو. زاري restaurant توست يمي مت اسو يي. زاري restaurant توست يمي تمت اسيت. Guest يبالال. So, نزي guest توش يمي تكما اچو يتلا يو common expression وش. من دن اچو. Okay, بناوك اچو ملكامنو. May I see the menu please? May I see? May I see? May I see the menu, please? Okay. May I see the menu, please? All right. Menu un mayet chilallo maletno. May I see the menu, please? Menu un mayet chilallo. May I have the menu, please? May I have the menu, please? May I have the menu, please? Okay. Abako menun. Yes, I yun. Abako menun yam tuli maletno. May I look at the menu, please? May I look at? Okay. May I look at the menu, please? The menu, please? Okay. May I look at the menu, please? Alright, so these are some common expressions used by guests. May I see the menu, please? Menu un mayet chilallo. May I have the menu, please? Abako menu niyam tulli. Okay. Abako menu un indamaletno. May I look at the menu, please? Abako menu un mayet chilallo. Let me look at it. Okay, maletno. Alright, so yeterrafutin mikatilaw borderline naturalin. Alright. May I look at the menu, please? Okay. Have you got a table for two? Lili chilal. Okay. Lahulat saw mihon. Botallachu nda maletno. Have you got a table? Have you got a table for two? Okay. Man maletno. Lahulat saw mihon. Botallachu maletno. Table. Okay. Have you got a table for two? I would like to have a steak, please. All right. Min maletno. Steak. Tibs maletno. Okay. የተለያዩ ስጋዎች በተለያየ ፎርም ይጠበሳሉ so generally steak ይሏቸዋል እሱ እባክህ የተለያዩ ስቴኮች አሉ okay so generally ግን steak እባክህ ጥብስ ፈልጋለሁ እንደማለት ነው እባክህ ጥብስ ፈልጋለሁ የተለያዩ ዝርዝር የስቴክ አይነቶች አሉ እነሱን ከሜኑ ላይ በደንብ ልቅ ማድርጎ ማጥናት ተገቢ ነው okay so I would like to have scrambled eggs, okay? Scrambled eggs, okay? I would like to have scrambled eggs. Yenkulal tibs, okay? Wem yenkulal furfur. Fallegallo. Scrambled eggs, okay? Yenkulal tatabso badamb tafarfro. Simeta, we call that is scrambled eggs, okay? ترجموچون ماوك تغبينو. Scrambled eggs, okay? I want to have roast chicken. ليلي چلال. I want to have roast chicken. Roast chicken. Okay? I want to have roast chicken, please. Roast chicken. የዶሮ አርስቶ የተጠበሰ ዶሮ. We call that is roast chicken. እባክህ የዶሮ አርስቶ አምጣልኝ. እባክህ የተጠበሰ ዶሮ አምጣልኝ ማለት ነው. So ስማቸውን እና አሰራራቸውን ማወቅ በጣም ተገቢ ነው. Okay? I will have roast beef, okay? I will have roast beef, please. Bak
የተጠበሰ ጥብስ እፈልጋለሁ። ኦኬ ቢፍ የበሬ ስጋ ማለት ነው። ኦኬ ቢፍ ቢኢኢኤፍ የበሬ ስጋ የተጠበሰ የበሬ ስጋ አምጣልኝ እንደ ማለት ነው። ዱ ዩ ሃቭ ስቴክ? ኦኬ ስቴክ አላችሁ? የተለያዩ የተጠበሱ ጥብሶች ምን አይነት ስቴክ ይፈልጋሉ ሊል ይችላል አስተናጋጁ። ኦኬ ምን አይነት ስቴክ ይፈልጋሉ? ኦራይት ሶ በዝርዝር የሚፈልገውን ካስተመሩ ይነግራል ማለት ነው። ኦኬ I would like to have salad for starter. Okay. Salad for starter. Okay. Starter ማለት ምን ማለት ነው? Start ማለት መጀመር ማለት ነው። So እስቲ በመጀመሪያ ሰላጣ እፈልጋለሁ ማለት ነው። ሰላጣ ያምጡልኝ። ሳላድ ሰላጣ ማለት ነው። ኦኬ ሳላድ መጀመሪያ ሰላጣ ያምጡልኝ። ከዛ በኋላ ሜን ዲሽ የሚባል አለ። ከዛ ዋናው ምግብ ይመጣል። ከዛ በኋላ ደግሞ ዲዘርት የሚባል አለ። ዲዘርቱ ይመጣል። ኦኬ አያችሁ፣ ቅደም ተከተሉን ማወቅ ጥሩ ነው። ስታርተር አንደኛ፣ ከዛ በመቀጠል ሜን ዲሽ፣ ከዛ በመቀጠል ዲዘርት ይመጣል። ኦኬ መጀመሪያ ስታርተር ሰላጣ፣ ከዛ በኋላ ሜን ዲሽ፣ ከዛ በኋላ ደግሞ ዲዘርት የሚሉት ይመጣል ማለት ነው። ኦራይት ሃቭ ዩ ጋት ኤ ቴብል ፎር ቱ? ይሄ በገስቱ ወይም ደግሞ በካስተመሩ የሚባል የአገላለጽ መንገድ ነው። እስቲ ለሁለት ሰው የሚሆን ቦታ አላችሁ ማለት ነው። አይ ውድ ላይክ ቱ ሃቭ ኤ ስቴክ ፕሊዝ። ስቴክ ፈልጋለሁ። ኦኬ አይ ውድ ላይክ ቱ ሃቭ ኤ ስቴክ ፕሊዝ። እባክህ ፕሊዝ ስላለች፣ ኦኬ እባክህ ስቴክ ፈልጋለሁ፣ እባክህ ጥብስ አምጣልኝ ማለት ነው። ኦኬ አይ ውድ ላይክ ቱ ሃቭ ስክራምብልድ ኤግስ፣ የእንቁላል ፍርፍር እፈልጋለሁ። ኦኬ እባክዎ የእንቁላል ፍርፍር። አይ ዋና ሃቭ ሮስት ቺክን፣ የተጠበሰ የዶሮ አርስቶ ያምጡልኝ፣ የተጠበሰ ዶሮ ያምጡልኝ። አይ ውድ ላይክ ቱ ሃቭ አይ ዊል ሃቭ ሮስት ቢፍ ፕሊዝ። ኦኬ ጥብስ እፈልጋለሁ እባካችሁ። ቢፍ ዋት ካይንድ ኦፍ ጥብስ? ቢፍ ኦኬ፣ ወይም ደግሞ የበሬ ጥብስ። ዱ ዩ ሃቭ ኤ ስቴክ ፕሊዝ? ዱ ዩ ሃቭ ኤ ስቴክ ፕሊዝ? ጥብስ ይኖራችኋል? የተለያዩ ስቴኮች አሉ። ኦኬ እነሱን ማወቅ ጥሩ ነው። ሶ አይ ውድ ላይክ ቱ ሃቭ ሳላድ ፎር ስታርተር። እስቲ በመጀመሪያ ሳላድ ያምጡልኝ ማለት ነው። ኦኬ ሶ እስቲ ሞዴል ኮንቨርሴሽን እንመልከት። ኮንቨርሴሽን ኦኬ ኮንቨርሴሽን ንግግር ማለት ነው። ሶ ዚስ ኮንቨርሴሽን ኢዝ ቢትዊን ዌይተር፣ በአስተናጋጁና በገስቱ መካከል የተደረገ ንግግር ነው። አስተናጋጁ ገስቱን ወይም ደግሞ ተስተናጋጁን ምን አለው? What did you order? Okay. What did you order? ምንድን ነው ያዘዙት? Guest. I ordered a sandwich. I ordered a sandwich and a glass of tea. Okay, I ordered a sandwich and a glass of tea. Sandwich na shai azizhe neber. Okay, miqetlo board la inhid. How about waiter? Waiter. Okay. What kind of sandwich did you order? What kind of sandwich? What kind of sandwich did you order? Okay. Did you order?
ምን አይነት ሳንድዊች ነው ያዘዛችሁት? ኦኬ ምን አይነት ሳንድዊች ነው ያዘዝከው? ገስት ኦኬ ኤግ ሳንድዊች ኤግ ሳንድዊች ማለት ምን ማለት ነው? በእንቁላል የሚሰራ ሳንድዊች እሱ ኤግ ሳንድዊች ይባላል። ኦኬ አንድ ኮንቨርሴሽኑን ለመድገም ያህል ኮንቨርሴሽኑ በገስቱና በዌይተሩ ወይም ደግሞ በእንግዳውና በአስተናጋጁ መካከል የተደረገ ነው። አስተናጋጁ what did you order ብሎ ጠየቀ። ምንድነው ያዘዙት? So ገስቱ I ordered a sandwich and a glass of tea ሳንድዊችና የሻይ አዝዣለሁ አለ። So ከዛ በኋላ ዌይተሩ what kind of sandwich did you order ምን አይነት ሳንድዊች ነው ያዘዙት? ገስቱ ኤግ ሳንድዊች ኦኬ ኤግ ሳንድዊች ነው ያዘዝኩት አለ ማለት ነው። ኦራይት ሶ ኤክሰርሳይዝ ኤክሰርሳይዝ የምትሰሩት ኤክሰርሳይዝ ፕሊዝ ፕሊዝ ሰርቭ ፕሊዝ ሰርቭ ሰርቭ ዩር ማዘር ኦኬ መቼም እናቱን የማይወድ እናቱን ማስተናገድ የማይፈልግ ማንም የለም። እስቲ ራሳችሁን ሬስቶራንት ውስጥ እንዳላችሁ ቁጠሩ። ኦኬ ራሳችሁን ሬስቶራንት ውስጥ እንዳላችሁ ቁጠሩ። ከዛ በተረፈ ሬስቶራንት ውስጥ ካላችሁ በኋላ እናት መጡ። ኦኬ ራሳችሁን ሬስቶራንት ውስጥ እንዳላችሁ ቁጠሩ። ፎር ኤግዛምፕል ለምሳሌ ኦኬ ሶ you are here in the restaurant okay okay እናንተ ሬስቶራንት ውስጥ እንዳላችሁ ቁጠሩ። okay so እናት መጡ። okay እናት መጡ እናታችሁ መጡ። so now serve your mom okay serve your mom ምን ትላላችሁ? ሰፋ ያለ ነገር መጻፍ ትችላላችሁ። Hello mommy, how are you? I'm fine, and you? Good. Can you come and sit over here? ከዛ እናት ይቀመጣሉ። ከዛ በኋላ እናት ለልጃቸው ምን ይላሉ? ልጃቸው ደግሞ ለእናት ምን ብለው ያስተናግዷቸዋል የሚለውን በደንብ በሰፊው አስባችሁበት ኦኬ ባጭሩ ማስቀመጥ ትችላላችሁ። አይ ቲንክ ቀላል ነው ብዬ እገምታለሁ። ምን በሚል ልታደራጁ ትችላላችሁ? child or የራሳችሁን ስም ኦኬ child or የራሳችሁን ስም then mom ኦኬ child hello mom ኦኬ hello Hello son or hello Helen child can you come and sit over here can you come and sit over here okay then mother thank you okay ይሄንን እንደ ምሳሌ መውሰድ ትችላላችሁ። then child may I take your order okay may I take your order may I take your order okay order ጨርሱት እናንተ። በዚህ አይነት ምሳሌ ኮሜንቱ ላይ ትጽፉልኛላችሁ። ኮሜንቱ ላይ ዝርዝር አድርጋችሁ ጻፉልኝ መጥቼ አየዋለሁ። ከዛ በተረፈ በርቀት ትምርት ኦኬ የርቀት ትምርት የጀመርነው ነገር አለ። ርቀት ትምርት ኦኬ የርቀት ትምርት ከአምስተኛ እስከ 10ኛ ክፍል ያላችሁ ልጆች የርቀት ትምርት መማር የምትፈልጉ ልጆች በጣም በተደጋጋሚ ጠይቃችሁኛል። የርቀት ትምርት እንዴት ነው ምንጨርሰው በምን አይነት ሁኔታ ነው የምንጨርሰው የሚል የተለያዩ ተደጋጋሚ ጥያቄዎች አንስታችኋል። እነዚህን የርቀት ትምርቶች በትክክል ለማስኬድ
እንዲቻል ከርቀት ትምህርት ተቋማት ጋር ተገናኝተን ተወያይተን ያለቀበት ሁኔታ ነው ያለው። ስለዚህ በርቀት ትምህርት ዙሪያ የርቀት ትምህርት መከታተል የምትፈልጉ ልጆች የተቋሙ ዳይሬክተሮች እንዲሁም ደግሞ አስተዳደሮች እየቀረቡ በዚህ በኤኬ ቲዩብ እንዴት አድርጋችሁ እንደምትመዘገቡ፣ ለመመዝገብ ምን ምን እንደሚያስፈልጋችሁ፣ መጽሐፍ ማግኘት የምትችሉባቸውን መንገዶች በዝርዝር ስለሚያስረዷችሁ አሁንም ቢሆን በትዕግስት ጠብቁ። ሁለት ሙሉ ወር የሚሆን ስላለ በትዕግስት እያንዳንዱን ቪዲዮ እያጠናችሁ መከታተልና መጠበቃችሁን አትዘንጉ። የርቀት ትምህርቱ እውን ይሆናል። በመላው ዓለም ያላችሁ፣ በተለይ በሚድል ኢስት አካባቢ፣ በተለይ በዚህ በአረብ ሀገር አካባቢ ያላችሁ የርቀት ትምህርትን መጨረስ የምትፈልጉ በከፍተኛ ትዕግስት እንድትጠብቁ ይሁን ማለት ነው። ስለዚህ የዋትሳፕ ግሩፓችን ላይ ገብታችሁ የግሩፑ አባል መሆን ትችላላችሁ። ኦኬ። የዋትሳፕ ግሩፕ ስልካችን 0944096100 ነው። ይህንን ስልክ በቪዲዮ መጨረሻ ላይ በሚገኘው ሴክሽን ታገኙታላችሁ። ሆኖም ግን ይህንን ስልክ ስልካችሁ ላይ ሴቭ በማድረግ ወደ ዋትሳፕ ግሩፕ መግባት ትችላላችሁ። ልክ የርቀት ትምህርት ምዝገባው ሲጀመር በዋትሳፕ ግሩፕ ማሳውቃለሁ፣ በኤኬ ቲዩብ የፌስቡክ ፔጅ አሳውቃለሁ፣ እንዲሁም ደግሞ በዚህ በቻናላችን በጣም በተደጋጋሚ ሰዎቹ የሚሰጡትን መግለጫ የምናሳውቅ ይሆናል ማለት ነው። ስለዚህ በትዕግስት መጠበቅ አሁንም በጣም አስፈላጊ ነው። እየተዘጋጃችሁ ወደ ጥናት ራሳችሁን እየመራችሁ መጠበቅ በጣም ተገቢ ነው የሚል ምላሽ ስላለኝ ነው። ኦልራይት። ከዛ በተረፈ ይህንን ቪዲዮ ከተመለከታችሁ በኋላ ቪዲዮውን ከወደዳችሁ ላይክ አድርጉት። ቪዲዮውን ለሌሎች እንዲደርስ በተለያዩ ሶሻል ሚዲያዎች ሼር አድርጉት። በዋትሳፕ ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በኢንስታግራም ሊሆን ይችላል። የተለያዩ ሶሻል ሚዲያዎች አሉ፣ በዛ ሼር አድርጉት። ሼር ከተደረገ በኋላ ደግሞ የምትመለከቱ የተለያዩ ተማሪዎች ወደ እኛ ኤኬ ቲዩብ በመምጣት ሰብስክራይብ አድርጋችሁ ቤተሰባችን ሁኑ። ከዛ በተረፈ የኤኬ ቲዩብ የፌስቡክ ፔጅን ሄዳችሁ ላይክ አድርጉ። መረጃዎችን በእኛ ስንለቅ በተለይ የርቀት ትምህርትን የተለያዩ ስልጠናዎች ሲኖሩ እነሱን ለመከታተል ያስችላችኋል ማለት ነው። ከዛ በተረፈ እንግዲህ ለዛሬ የተዘጋጀሁበት ነገር የቀረ ያለ የምለው ነገር የለኝም። በሙሉ ለማስተላለፍ ጥረት አድርጌያለሁ። ጥያቄና አስተያየት ካላችሁ ኮሜንቱ ሴክሽን ላይ እየሄዳችሁ ጻፉልኝ። በርቱ፣ ተበረታቱ። ሁል ጊዜ ራሳችሁን ሞቲቬት አድርጉ። ወደ ፈጠራችሁ ፈጣሪ ቅረቡ፣ ወደ እግዚአብሔር ቅረቡ። እሱ የበለጠ እያስተማረ እያሳደገ ወደፊት እንድትራመዱ ያደርጋችኋል። ዛሬ በአሁን ሰዓት በጣም ችግር የሆነው የሰው ልጅ ትንሽዬ ሲያቅ፣ ትንሽ መደመር መቀነስ ሲያቅ፣ ዲግሪ ዲፕሎማሲ ይዝ ፈጣሪን ይርቃል። ኦኬ። በጣም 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 ያሳዝናል። ከሚፈጥራቸው ከፈጠራቸው ካኖራቸው አምላካቸው ሲርቁ እነዛ ሰዎች ጥሩ ባልሆነ መንፈስ ውስጥ ስለሚወድቁ ወደፊት የሚራመዱበትን መስመር ያጡታልና፣ ባካችሁ ሁልጊዜ ጸሎት አድርጉ። ሁልጊዜ ወደ እግዚአብሔር ቤት ለመሄድ ሁልጊዜ ከእግዚአብሔር ጋር ለመሆን ከእሱ ጋር ወደፊት ለመራመድ ጥረት አድርጉ። የዛሬው መልእክት ነው። እኔ ከእናንተ ጋር ሳጠና የቆየሁት በጣም የምወዳችሁ አብርሃም ከኤኬ ቲዩብ ነኝ። ቪዲዮውን ላይክ፣ ኮሜንት፣ ሼር በማድረግ ለሌሎች እንዲደርስ ተባበሩ። በጣም እወዳችኋለሁ። በሚቀጥለው ክላስ እስከማገኛችሁ ድረስ በዚሁ እሰናበታለሁ። መልካም ቀን፣ መልካም ማለዳ፣ መልካም ምሽት። ቻው። ኦኬ። አዳዲስ የሆናችሁ ልጆች የተለያዩ ጥያቄዎች ትጠይቁኛላችሁ። ከነዛ ጥያቄዎች መካከል አንዱ እንዴት ነው ተከታታይ የሆኑ ትምህርቶችን የምናገኘው? ከዚህ በፊት የተማራችኋቸውን ወይም ደግሞ ከዚህ በፊት ያያችኋቸውን የተለያዩ ትምህርቶች ማግኘት የምንችልበትን ሁኔታ ንገረን፣ አሳየን ያላችሁ በጣም ብዙ ሰዎች አላችሁ። ስለዚህ እኔ አሁን ቀለል ባለመልኩ ተከታታይ ትምህርቶቹን የምታገኙበትን መንገድ አሳያችኋለሁ ማለት ነው። ልክ እኛ ከዚህ ትምህርቶችን ስንለቅ ወይም ደግሞ ቪዲዮዎችን ስንለቅ ይሄ ቪዲዮ ነው። ለምሳሌ ተመልከቱ፣ እዚህ ጋር በቀስት የምትመለከቱት ይሄ እንግሊዝኛ በአማርኛ መማር አስኪንግ ኤንድ ቴሊንግ ታይም
ልክ ይሄ ቪዲዮ ይመጣል። ይሄንን ቪዲዮ ክሊክ ታደርጋላችሁ። ክሊክ ስታደርጉ ራሱ ትምርቱ ይመጣል። ልክ ትምርቱን ተምራችሁ ስትጨርሱ መጨረሻ ሄዳችሁ ከዛ ቪዲዮውን ወደ ላይ ቀስ ይያላችሁ ታወጡታላችሁ። ከዛ ቪዲዮውን ወደ ላይ ቀስ ይያላችሁ የምታወጡት የቪዲዮውን ዲስክሪፕሽን ለማግኘት ነው። ይሄ የቪዲዮ ዲስክሪፕሽን እዚህ ጋር በቀስት የምትመለከቷት እቺ ሾው ሞር የምትለዋ ቦታ ውስጥ በተለያዩ ሊንኮች ተደራጅቶ የሚቀመጥ ነው የሚሆነው የቪዲዮ ዲስክሪፕሽን ማለት ነው። እሱን ክሊክ ታደርጋላችሁ። ክሊክ ስታደርጉ እዚህ ጋር የምትመለከቱት ይሄ የቪዲዮ ዲስክሪፕሽን ይባላል። እዚህ የቪዲዮ ዲስክሪፕሽን ውስጥ ነው እንግዲህ ተከታታይ ትምህርቶች ተደራጅተው የሚቀመጡት ማለት ነው። ለምሳሌ ይሄ እዚህ ጋር የምትመለከቱት ከላይ በቀስት በቀይ ቀስት ይሄ የፌስቡክ ፔጅ ነው። ይህንን የፌስቡክ ፔጅ ክሊክ ስታደርጉ በቀጥታ የኤኬቲዩብ ፔጅ ላይ ይወስዳችኋል። ያንን ፔጅ ፎሎ በማድረግ ከዛም የሚለቀቁ የተለያዩ ማስታወቂያዎች ካሉ እነሱን መከታተል ትችላላችሁ። ይሄኛው ደግሞ የመጀመሪያው ጆብ ኩዌስችንስ ኤንድ አንሰርስ የሚል ሁለት ቪዲዮዎች አሉ። እነሱን ቪዲዮዎች ማየት ከፈለጋችሁ ይህን ክሊክ ታደርጋላችሁ። ክሊክ ስታደርጉ በቀጥታ ይሄው እነዚህን ሁለት ቪዲዮዎች ጋር ይወስዳችኋል ማለት ነው። እንደገና ወደ ኋላ እንመለሳለን። ወደ ኋላ ተመልሰን የቪዲዮ ዲስክሪፕሽን ጋር ተመልሰን እንሄዳለን። የቪዲዮ ዲስክሪፕሽን ጋር ተመልሶ ለመሄድ በቀጥታ ምንድን ነው የምታደርጉት? ይቺ ሾው ሞር የምትለዋን እሷን ክሊክ ታደርጋላችሁ፣ በቀስት የማመልክትበትን። ከዛ እዚህ ጋር አንደኛ ጆብ ኢንተርቪው ኩዌስችንስ ኤንድ አንሰርስ፣ ሁለተኛ ቢዝነስ ኢንግሊሽ፣ ሶስተኛ ካስተመርስ ኤክስፕሬሽንስ፣ አራተኛ ለርን ኢንግሊሽ ስሩ አምሃሪክ የሚለውን አጠቃላይ ሁሉንም ትምህርቶች ማግኘት ከፈለጋችሁ ይሄንን ክሊክ ታደርጋላችሁ። ክሊክ ስታደርጉ የት ጋር ነው የምትሄዱት? የተደራጁት ትምህርቶች ጋር አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያለ አምስተኛ ስድስተኛ እያለ ቀጥታ ወደ ታች ይውላችሁ። ስክሮል ስታደርጉ እዚህ ጋር በስተቀኝ በኩል ስክሮል የሚሆነውን ክፍል ተመልከቱ። ሁሉንም በቅደም ተከተል መከታተል ትችላላችሁ ማለት ነው። ኢቨን ይሄው ራሱ ትምህርት እዚህ ጋር አስኪንግ ኤንድ ቴሊንግ ታይም የሚለውን እዛ ውስጥ ከትቼዋለሁ ማለት ነው። ቀላል ቀላል የሆኑ ክፍሎች ካሉ እነሱን እየዘለላችሁ መከታተል የምትፈልጉትን ነገር መከታተል ትችላላችሁ ማለት ነው። ስለዚህ የቪዲዮ ዲስክሪፕሽን ምን ማለት ወይም ደግሞ የቱ እንደሆነ ካወቃችሁ የቪዲዮ ዲስክሪፕሽን አንዴ ለመድገም ያህል እዚህ ጋር ሾው ሞር የሚለው ይቺ ቀስት የቪዲዮ ዲስክሪፕሽን ናት። ይቺ በቀስት የምትመለከቷት እሷን ክሊክ ታደርጋላችሁ። ከዛ እዚህ ጋር ጆብ ኢንተርቪው ኩዌስችን ኤንድ አንሰር እዚህ ጋር በቀስት የምትመለከቱት እሱን ክሊክ ስታደርጉ ወደዛ ቪዲዮ ይወስዳችኋል። ቢዝነስ ኢንግሊሽ የሚለውን ይሄንን ክሊክ ስታደርጉ ወደ ቢዝነስ ኢንግሊሽ ወደ በቢዝነስ እንግሊሽ ርዕስ ስር የተዘጋጁ ትምህርቶች ጋር ወደዚያ ይወስዳችኋል። ካስተመር ኤክስፕሬሽን የሚለውን ደግሞ እሱን ክሊክ ስታደርጉ ወደዛው ወደ ካስተመር ኤክስፕሬሽን ስር የተዘጋጁ ትምህርቶች ጋር ይወስዳችኋል። ሁሉንም ደግሞ ካገኛችሁ ይሄንን ክሊክ ታደርጋላችሁ ማለት ነው። እንግዲህ ተከታታይ ትምህርቶቹን ለማግኘት ዋናው መንገድ ቪዲዮ ዲስክሪፕሽን ውስጥ መግባት ነው። የቪዲዮ ዲስክሪፕሽኑን ካወቃችሁ በዛ መልኩ ተከታታይ ትምህርቶቹን ማግኘት ትችላላችሁ። ከዛ በተረፈ ከተከታታይ ትምህርቶቹን በላፕቶፕና በኮምፒውተር የምትከታተሉ ይህን ይመስላል። በስልክ ለምትከታተሉ ደግሞ ከዚህ ትምህርት ቀጥሎ እንዴት አድርጋችሁ በስልክ የቪዲዮ ዲስክሪፕሽንን እንደምታገኙ ቀጥዬ አሳያችኋለሁ ማለት ነው። ኦኬ፣ እንግዲህ በስልክ ለምትከታተሉ ደግሞ የቪዲዮውን ዲስክሪፕሽን እንዴት አድርጋችሁ እንደምታገኙ አሳያችኋለሁ። ይሄ ኤኬቲዩብ ነው። ማንኛውም ቪዲዮ ከእንግዲህ ወዲያ ፖስት ማድረጋቸው ቪዲዮዎች ሲመጡ ሁሉንም በቅደም ተከተል ከመጀመሪያው ጀምሮ አሁን ድረስ ያሉትን መከታተል የምትችሉበትን መንገድ አሳያችኋለሁ ማለት ነው። አሁን ለምሳሌ በዚህ አንድ ቪዲዮ እንመልከት። ይሄን ሄልፒንግ ቨርብስ የሚለውን ቪዲዮ እሱን ክሊክ ታደርጋላችሁ። እሱን ነካ ስታደርጉ ምንድን ነው የሚመጣው? ነካ ስታደርጉ ይኸውላችሁ በቀጥታ ቪዲዮ ይመጣል፣ ትምህርቱ ይመጣል ማለት ነው። ልክ ትምህርቱ ሲመጣ ከትምህርቱ በታች ይኸውላችሁ ይህች ሄልፒንግ ቨርብ የምትለዋለች። በሄልፒንግ ቨርብ ፊት ለፊት ይኸውላችሁ በቀይ ቀስት የማመለክታት ይህች ወደ ታች
የምታመለክቷ በቀይ ቀስት እያመለከትኩ ያለሁት ቦታ ላይ ሄዳችሁ ክሊክ ታደርጋላችሁ። ይኸውላችሁ ከሄዳችሁ እዚች ጋር በቀይ ቀስት የተመለከተበት ጋር ክሊክ ታደርጋላችሁ። ክሊክ ስታደርጉ ይኸውላችሁ ወደ ታች አጠቃላይ የቪዲዮ ዝርዝር መጣ ማለት ነው። ቀጥታ ወደ ላይ አሁን ስታወጡት የቪዲዮ ዝርዝር ምን ይሆናል? ይኸውላችሁ ይሄ እዚህ ጋር የፌስቡክ ፔጅ ነው በቀስት የማመለክተው፣ በቀይ ቀስት የሚመለከተው። ከዛ ቀጥሎ የጆብ ኢንተርቪው ኩዌስችን ኤንድ አንሰር፣ ስራ ለመቀጠር ስትፈልጉ ስራ ከመቀጠራችሁ በፊት ምን ምን ማድረግ እንዳለባችሁ የሚያሳየውን ቪዲዮ እዚህ ጋር ታገኛላችሁ። ከዛ ቀጥሎ የቢዝነስ እንግሊሽ የሚለውን ደግሞ የቢዝነስ እንግሊሽ ተከታታይ ትምህርቶች እዚህ ጋር ታገኛላችሁ። ከዛ በመቀጠል ደግሞ የካስተመር ኤክስፕሬሽንስ የሚለውን ተከታታይ ትምህርቶች እዚህ ጋር ታገኛላችሁ። ሁሉንም ትምህርቶች ደግሞ ሁሉንም ለርን እንግሊሽ ስሩ አምሃሪክ በሚለው ከመጀመሪያው እስከ አሁን ድረስ የተማርናቸውን ሁሉንም ትምህርቶች በዚች ጋር ታገኛላችሁ ማለት ነው። አያችሁ ይሄ ቀስቱ፣ ይህንን ቀስት ክሊክ ታደርጋላችሁ። ተመልከቱ፣ ላሳያችሁ። ክሊክ አደረጉ። ክሊክ ሳደርግ አጠቃላይ ትምህርቶች መጡ ማለት ነው። አያችሁ ከመጀመሪያው ጀምሮ ይኸውላችሁ፣ ስክሮል እያደረጋችሁ ወደ ታች ስክሮል እያደረጋችሁ ታች ድረስ ማየት ትችላላችሁ ማለት ነው። ስለዚህ ይሄ በስልክ ለምትከታተሉት የሚሆን ነው ማለት ነው። አንድ ጊዜ ለመድገም ያህል ተከታተሉኝ፣ እንደገና በደንብ ግልጽ እንዲሆን። ይሄ ቪዲዮ አሁን ቀጥዬ ፖስት ማድረገው ወይም ደግሞ እዚህኛው ቪዲዮ ላይ ዲስክሪፕሽኑ ስላለ ይህንን ክሊክ ታደርጋላችሁ። ክሊክ ስታደርጉ ትምህርቱ ይመጣል። ትምህርቱ ከመጣ በኋላ ይኸውላችሁ ይህንን ፕሌይ ስታደርጉ ራሱ ትምህርቱ ነው የሚመጣው። ከዚህ እዚህ ጋር በቀይ የማመለክተው በቀይ ቀስት የማመለክታት ቦታ ጋር ሄዳችሁ በጣታችሁ ክሊክ ታደርጋላችሁ። ይኸው ዲስክሪፕሽኑ ወደ ታች መጣ። ከዚያ ወደ ላይ ስክሮል ታደርጋላችሁ። ስክሮል ስታደርጉ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አንደኛ ጆብ ኢንተርቪው ኩዌስችንስ ኤንድ አንሰርስ የሚለውን ቪዲዮ ለማግኘት እዚህ ጋር በቀይ ቀስት የማመለክትበትን ክሊክ ታደርጋላችሁ። ቢዝነስ እንግሊሽ የሚለውን ለማግኘት አሁንም እዚህ ጋር በቀይ ቀስት የማመለክትበትን ክሊክ ታደርጋላችሁ። ካስተመር ኤክስፕሬሽንስ የሚለውን ለማግኘት አሁንም እዚህ ጋር በቀይ ቀስት የማመለክትበትን ክሊክ ታደርጋላችሁ። ሁሉንም ለማግኘት ደግሞ እዚህ ጋር በቀይ ቀስት የማመለክትበትን ክሊክ ታደርጋላችሁ ማለት ነው። እንግዲህ እነዚህን ተከታታይ ትምህርቶች ለማግኘት ይህንን ይመስላል ማለት ነው። ይህንን ትምህርት ከተከታተላችሁ በኋላ ለሌሎች እንዲደርስ ሼር ማድረግ እንዲሁም ደግሞ ቪዲዮዎቹን ላይክ ማድረግ አትዘንጉ። ከዛ በተረፈ በምትጠይቋቸው ጥያቄዎች ካሉ ጥያቄዎቹን ጻፉልኝ፣ መጥቼ አነባችኋለሁ። በሚቀጥሉት ትምህርት እስከምንገናኝ ድረስ ቻው።